ፈለ አስደናቂ መስዋዕትነት ጉዳይ ሊያነሳ ነው ግዛቸው። ይህ ለፍቅር የተከፈለው አስደናቂ መስዋዕትነት ምንድን ነው? ምን መሰለህ ዮናስ፣ አቶ ሻምበል ሸጋውና ወይዘሮ ትዕግስት ሀብቴ ይባላሉ። እነዚህ ባለትዳሮች በፍቅርና በመተሳሰብ ለ13 ዓመት ያህል ኖረዋል። የመተሳሰብና የመከባበር ህይወታቸው ወቅት 3 ወንድና 1 ሴት ልጆችን ወልደዋል። ጥንዶቹ በ13 ዓመት የትዳር ህይወታቸው ወቅት የመከራን ጥግ የችግርን ጣሪያ ተጋፍጠዋል ወይም አግኝቷቸዋል። ከናጠጠ ሀብታምነት ወደ አጣ የነጣ ቺስታነት ተወርውረዋል። ከሙሉ የአካል ብቃትና ሰላም የነበራቸው ህይወታቸው ሳያስቡት ባልንም ሚስትንም ያርጋ ቁራኛ አድርጓቸዋል። አቶ ሻምበል በነበራቸው የእንጨት ስራ ድርጅት ከሚስታቸው ጋር ሆኖ ጥሩ ስራን በመስራት በቂ የሚባል ገቢ በማግኘት ሀብት ማፍራትን ችለዋል። አዲስ አበባ ላይ ውድ የሚባል መኪናን ገዝተዋል። መኪኖችን ሌላ ደራርበዋል። በመግዛት በውድ የሚባል መኖሪያ ቤት እንዲሁ ገዝተዋል። ጥሩና በቂ የሚባል ካፒታልም አፍርተዋል። በአንድ ወቅት ግን አቶ ሻምበል የውስጥ ደዌ ህመም ሰላም ይነሳቸውና ሐኪም ቤት ያደርሳቸዋል። ሐኪም ቤትም ከደረሱ በኋላ ህመማቸውን ለሐኪም ይነግሩና ሐኪምም ምርመራ ያደርግላቸዋል። ያለቦት ህመም ለመፈወስ የቀዶ ጥገና ማድረግ ብቸኛው መንገድ እንደሆነ ህመማቸውን የተከታተለ ሐኪም ለአቶ ሻምበል ሸጋው ይነግራቸዋል። አቶ ሻምበልም ስራቸውን ያመቻቹና ወደ ሐኪም ዘንድ ይቀርባሉ የቀዶ ጥገና ለማድረግ። የቀዶ ጥገናውም ይደረጋል። ከህመሙት ፈውስ ያገኙበት ያል የተባሉት ቀዶ ጥገና ከተደረገ በኋላ ግን ፈውስ የለም። የቀዶ ጥገናው በሌላ ቀን ለእንዲሁ ድጋሚ በዛው ዶክተር በዛው ሆስፒታል ይደረጋል። አሁንም ለውጥ የለም። ህመማቸው እየባሰ የሰውነታቸው ለውጥ የውስብስብ የህክምናው ውስብስብነት እየቀጠለ ይሄዳል። በዚህን ጊዜ የመጨረሻ ጊዜ በሚል እዛ ሆስፒታል ውስጥ ለ3ኛ ጊዜ ሌላ ቀዶ ጥገና ያከናውናሉ። አሁንም ለውጥ የለም። በዚህ መሀል ወደ ሌላ ሆስፒታል ሪፈር ይባሉና ወደዚያ ሆስፒታል ያመራሉ። እዛ ሆስፒታልን ከዚህ በፊት የተደረጉት ህክምና ስህተት ነበረውና እንደገና ሌላ ቀዶ ጥገና እናደርጋለን ተብለው ለ4 ጊዜ ያህል ሪፈር ወደ ተላኩበት ሆስፒታል የቀዶ ጥገና ይደረግላቸዋል። በአጠቃላይ ለ7 ጊዜ ቀዶ ጥገና ያከናውናሉ። በ7 ጊዜ የቀዶ ጥገና ወቅት 30 ሰው ያህል ደም እንዲወስዱ ተደርጓል። በርካታ ሚሊዮን ብሮች አውጥተዋል። ለ2 ዓመታት ያህል በዚህ ሆስፒታል ላይ ያልጋ ቁራኛ ሆነው ከመፋማቸው የሚፈወሱበትን መንገድ በጸሎት እንጂ በሐኪም አላገኝም ብለው በጸሎት ሲያደርሱ ቆይተዋል። ሚስት ለ2 ዓመታት ያህል ባልን እያስታመሙ 3 ህጻናት ልጆችን እያሳደጉ የተከፈተ የእንጨት ስራ ድርጅትን እየመሩ ህይወትን ቀጥለዋል። ድርጅቱ ግን በዚህ አጣብቂኝ ሂደት ወቅት መሻሻልን ስላሳየ ወደ ኪሳራ ገብቶ ያጠራቀሙትን ገንዘብ ማውጣትና በሱ ልጆች ማሳደግ መሻሻል ስላላሳየ በሱ ባልን ማስታመም ባልን መንከባከብ ይቀጥላሉ። ከ2 ዓመት የሆስፒታል ቆይታ በኋላ ከስዊዘርላንድ የመጡ የህክምና ባለሙያዎች እዚህ ስልጠናና ትምህርት ለመስጠት አስበው ለጭር ቀን የመጡ የህክምና ባለሙያዎች የኚህን ታማሚ ታሪክ ይሰሙና የመጨረሻ ጊዜ ቀዶ ጥገና ለማድረግ ይወስናሉ። የመጨረሻው ቀዶ ጥገናም በእነዚህ የውጭ ሀገር ሐኪሞችና በኢትዮጵያን ሐኪሞች ተሳክቶ አቶ ሻምበል ከህመማቸው ከ2 ዓመት በኋላ ይፈወሳሉ። በ2 ዓመት ጊዜ ውስጥ ከፍተኛ የኢኮኖሚ ኪሳራ አጋጥሟቸዋል። ቢሆንም ግን ጤናዬ በመመለሱ እሱን ከቁብም አልቆጠርኩት ይላሉ። ከ2 ዓመት በኋላ ተመልሰው ወደ ስራ ገቡና ስራቸው እየተሳካ ያጡት ንብረትን ድጋሚ እያገኙ ገንዘብ እየሰበሰቡ ሄዱ። ልክ ከ7 ዓመት በኋላ ይላሉ አቶ ሻምበል፣ ከ7 ዓመት በኋላ ሚስት ታመው ከሐኪም ዘንድ ቀረቡ። የተመለከታቸው ሐኪምም ለህመማቸው መድኃኒት ሰጧቸው። የተሰጣቸው መድኃኒት ግን ህመማቸውን ሳያሽል ይቀርና የሚስት ህመም ውስብስብ ሆኖ ወደ ከፍተኛ ህክምና ወደሚያስፈልግ ደረጃ ይደርሳል።
ይህን ከፍተኛ ህክምና ለማግኘትም በኢትዮጵያ ውስጥ ሳይሆን ወደ ባንኮክ አምርተው ህክምናቸውን መከታተል ይጀምራሉ። በባንኮክ የተመለከቷቸው ሚስትን ሐኪሞች ህመሙ ከፍተኛ ስለሆነና ወደ ሌላ ደረጃ ስለተሸጋገረ እዚሁ መከታተል አለቦት፣ የሚያስፈልጉት የህክምና ወጪም ይሄን ያህል ሚሊየን ብር ነው ሲሉ ይነገራቸዋል። ባል ከሳቸው ህመም በኋላ የተረፈ ንብረታቸው እንደገና ከስራ ያገኙትን ገንዘብ በማጠራቀም ህክምናውን መከታተል ይጀምራሉ። በህክምናው መሃል ገንዘብ ይወጣል፣ የምስት ጤና መሻሻል አልቻለም፣ በውጭ ሀገር ገንዘብ ይወጣል፣ አሁንም እንደዚህ ሆናል። የባል በባንክ የነበሩ ንብረቶች ገንዘቦች በህክምናው ምክንያት ማለቅ ይጀምራሉ። ገንዘብ ካለቀ በኋላ ወደ ንብረት መሸጥ ይገባሉ። ውድ የተባሉ እጅግ ዘመናዊ መኪኖች በህክምና ሰበብ ለሽያጭ ይቀርባሉ። መኪኖች ተሸጠው ካለቁ በኋላ ባል በግር መሄድ ይጀምራሉ። ልጆቻቸው ያረፉበትንም ቤት ለሚስት ህክምና በሚል ለሽያጭ ይቀርባል። ሚስት በባንኮክ ለስድስት ጊዜ ያህል ከአዲስ አበባ ባንኮክ እየተመላለሱ ለሁለት ዓመት ከስድስት ወር ያህል ህክምናቸውን ተከታትለዋል፣ እዛ ቆይተዋል። ባል ደግሞ እዚህ ያላቸውን ስራ ጥቂት ሰርተው በሚያገኙት ገንዘብ ወደዛ በመሄድ አለ ያሉትን ንብረት ጥሩ ገዢ በጥሩ ዋጋ ሲገኝ ሸጠው ደግሞ ወደዛ በመሄድ ለ17 ጊዜ ከአዲስ አበባ ባንኮክ እየተመላለሱ ሚስትን አስታመዋል፣ አሳክመዋል። በዚህ መሀል ይላሉ ባል፣ በዚህ መሀል ንብረት እያለቀ ሲመጣ ቤታችንን ለመሸጥ ስንል ቤተሰብ ተሰበሰበ፣ ጓደኛ ተሰበሰበ፣ በቃ ለልጆቹ እንኳን ይትረፍ ሲሉ የምክርና የሽማግሌ ተግሳጽ አቀረቡልኝ ይላሉ ባል። ሁኔታውን ለኢትዮጵያ ሊንክ ሲገልጹ የለም ንብረት ያፈራ ነው አንድ ላይ ነው፣ ማጣትም ካለብን አንድ ላይ ነው። የእሷ ጤና የሚመለስ ከሆነ መለመን እንችላለን። በፍጹም ለዚህ ሲባል ማስቀረው ንብረት የለም ይሉና ቤት ይሸጣል። ወደ ባንኮክ አምርተውም የሚስትን ህክምና መከታተል ይጀምራሉ። ከሁለት ዓመት ከስድስት ወር በኋላ ግን እዛ ያሉት ሐኪሞች መፍትሄ ስለሌለው ወደ ሀገር ቤት መሄድ አለባችሁ ተብለው ወደ አዲስ አበባ ይመለሳሉ። አዲስ አበባ ከመጡ በኋላ ወደ ተለያዩ የጠበል ቦታ አምርተው የሚስት ጤና እንደ ቀድሞ ሊሆን ስላልቻለ ከህክምናው በተጨማሪም ወደ እምነታቸው ቦታ አምርተውም በዛም ሊሆን ስላልቻለ ሚስት ያርፋሉ። ከሚሊዮነርነት ባንዴ ወደ ዜሮ የገባሁት ይላሉ ባል። ሶስት አራት ልጆች ይዣለሁ፣ ምንም ባንዴ ከሚሊዮነርነት ወደ ዜሮ ገብተናል። ህይወት ግራ ገባን እሷ ካለፈች በኋላ። ልክ በሶስተኛው ቀን ግን ይላሉ ባል ሁኔታውን ሲያስታውሱ፣ በሶስተኛው ቀን ከሀዘኔ ላይ ተነስቼ ወደ ስራ ገባው። እንደ ድልም ሆኖ ስራዎች ሰዎች ታሪኬን የሚያውቁም የድሮ ደንበኞችም አዲስ ደንበኞችም የተለያየ ስራ ያመጡልኝ ጀመር። ስራው እየደራ እየተሟሟቀ መጣ። ይሄ ስራ በከፍተኛ ሁኔታ በመሻሻሉና ጥሩ ገሪ በማምጣቱ በፊት ያጣኋቸውን ውድ መኪኖች መልሼ መግዛት ቻልኩ። አዲስ አበባ ገርጂ አካባቢ በሺህ ካሬ ሜትር ላይ ያለፈ ቤትም እንዲሁ መግዛት ቻልኩኝ። ቃሊቲ አካባቢ ፋብሪካዎች ገንብቼ ማስተዳደር ቀጠልኩኝ። 40 ያህል ሰራተኞች በአሁን ሰዓት አሉኝ። እነሱን ሳስተዳድርም እያስተዳደርኩ እገኛለሁ። ከአራት ልጆቼ መሀል ትልቋ ልጄ የቴክኒሽያን ሆና ሩዋንዳ በመስራት ላይ ትገኛለች። የእሷ ተከታይ 12ኛ ክፍል የእሷ ተከታይ ማትሪክ ውጤት አምጥቶ ጎንደር ዩኒቨርሲቲ በሜዲሲን ሊማር አምርቷል። የእሱ ተከታይ ደግሞ 12ኛ ክፍል በክብር ውጤት ለማምጣት በዝግጅት ላይ ነው። ትንሹና የመጨረሻው 8ኛ ክፍል ወደ 9ኛ ክፍል ከፍተኛ ውጤት አምጥቶ በማዕረግ ተሸልሞልኛል ይላሉ ታሪኩን ሲገልጹልን። ለፍቅር ተብሎ የተከፈለው መስዋዕትነት ታሪክ ይህንን ይመስላል። ፊልም ነው ይሄ። በጣም በቃ ጥሩ ፊልም ሊሰራ የሚያስችል ታሪክ ነው። በጣም ደግሞ ያሳዝናል።